ሰላም እንዴት ናችሁ? ዛሬ ደግሞ የመጀመሪያ የጃቫ ፕሮግራማችን እንዴት እንደምናሮጥ እናያለን። በጥሞና ተከታተሉኝ። እሺ፣ በባለፈው እንዳያችሁት ጄዲኬያችን ኢንስቶል አድርገናል። ዛሬ ደግሞ እንዴት ኢንስቶል እንደምናደርግ እናያለን። ማለት እንዴት ራን እንደምናደርግ እናያለን። እስቲ የፈለግነውን ቴክስት ኤዲተር እንክፈት። እኔ ኖትፓድን እጠቀማለሁ ሁሉም ጋር ስለሚገኝ ማለት ነው። ስለዚህ ኖትፓድ ከፍቶልናል። ጃቫ ፕሮግራምን ለማሮጥ ግን ክላስ የሚባል ኮንሴፕት አለ። ክላስ ማለት አንድ ጃቫ ፕሮግራም ቢያንስ አንድ ክላስ አለው ማለት ነው። ስለዚህ ማንኛውም ጃቫ ፕሮግራም ከመጻፋችን በፊት ስለ ክላስ ማወቅ አለብን። ይሄን በሚቀጥለው አሳያችኋለሁ። አሁን ግን ጀስት የመጀመሪያ ጃቫ ፕሮግራሞች እንዴት እንደምናሮጥ ነው የምናየው። እሺ፣ ክላስ ብዬ ሄሎ የሚባል ክላስ ፈጠርኩ ማለት ነው። ስለ ስሙ የፈለጋችሁትን ስም መስጠት ትችላላችሁ። ጀስት ክላስ ማለት ደግሞ ኪወርድ ነው። ዋት ኪወርድም በቀጣዩ ፕሮግራም ነው ያለ። ምንም ጭንቅ እንዳይገባችሁ ማለት ነው። ግን እኔ አሁን ክላስ ብዬ ሄሎ የሚባል ክላስ ፈጥሬያለሁ ማለት ነው። ከዚህ በመቀጠል አንድ ሜን ሜተድ አለው ጃቫ። አንድ ጃቫ ፕሮግራም ቢያንስ አንድ ክላስ እና አንድ ሜን ሜተድ አለው። ይሄም ሜን ሜተድ ምንድነው? ፐብሊክ የሚባል ሜን ሜተድ ነው። እዚህ ጋር ፐብሊክ ስታቲክ ቮይድ ብዬ ሜን የሚባል ሜተድ አለ ማለት ነው። ፐብሊክ ስታቲክ ኤንድ ቮይድ ማለት ምን ማለት እንደሆነ አሁን ምንም የሚያስጨንቃችሁ ነገር የለም። በቀጣዩ በዲቴል ስለምናያቸው ማለት ነው። ጀስት አሁን ግን እንደ ጀማሪዎች በትክክል ተከታተሉኝ። በቀጣዩ ግልጽ ይሆንላችኋል። ፐብሊክም ስታቲክ ቮይድ የሚሉ ኪወርዶች ይባላሉ። ሜን ደግሞ የጃቫ ሜን ሜተድ ነው ማለት ነው። ስትሪንግ ኤንድ ዚስ ኪሩሊ ብሬስ ኤንድ አርግስ እላለሁ። ከዛ ኤምብሬስ ከፍታለሁ። ከዚህ በቀጣይ ምንድነው ማለት ነው የምትፈልገውን ነገር ከሜን ሜትዱ ቀጣይ ምንድነው ማድረግ የምትፈልገው ነው። እኔ ግን አሁን የፈለጉት ስክሪን ላይ ፕሪንት እንዲደረግልኝ የፈለጉት ማለት ነው። ይህ የጃቫ ሲንታክስ ነው። ሲስተም ዶት አውት ዶት ፕሪንት ኤልኤን ነው። ሲስተም ዶት አውት ፕሪንት አርግልኝ ነው። ዲስክቶፕ ላይ ፕሪንት አርግልኝ። ማንን ነው ፕሪንት ማድረገው? እኔ አሁን የፈለጉት ለምሳሌ ሄሎ ዩቲዩብ የሚለውን ዲስክቶፕ ላይ ወይም ኤኒ ዲስፕሌይ ስክሪን ላይ ዲስፕሌይ አርግልኝ ነው። ይሄን ለማለት ደግሞ ሲንታክሱ ወይም ህጎቹ ይሄን ይመስላሉ ማለት ነው። ከዛ ምን አደርጋለሁ? መጨረሻ ላይ ሰሚ ኮሎን አደርጋለሁ ማለት ነው። ይሄን ካደረግ ማለት ይሄን ፕሪንት አርግልኝ እለዋለሁ ማለት ሴቭ አደርገዋለሁ ማለት ነው። የግድ የጻፉት ሴቭ መሆን ስላለበት ይሄን ዲስክቶፕ ላይ ቱቶሪያልስ ሚል ፎልደር ውስጥ ነው ሴቭ ማድረግ የፈለጉት። እዚህ ጋር ደግሞ የፋይል ኔም ቴስት ዶት ጃቫ ነው ማድረግ የፈለጉት። ዶት ጃቫ የምትለዋ እዚህ ጋር ወሳኝ ፓርት ናት ማለት ነው። ምክንያቱም የተለያየ ፋይል ኤክስቴንሽን ስላለ ለምሳሌ ዶት ፒዲኤፍ ብሎ ፒዲኤፍ ፋይል ነው ማለት ነው። ዶክ ብሎ ዶክመንት ፋይል ነው። እዚህ ጋር ግን አስፈላጊው ዶት ጃቫ የሚለው ነው ማለት ነው። ከዛ የት ላይ ነው ራን ማድረገው? ሲኤምዲ ላይ ሄጄ ባለፈው እንዳያችሁት ጄዲኬው ኢንስቶል ስለሆነ ሲኤምዲ ላይ ሄጄ ወደ ዛች ዲስክቶፕ ላይ ሆኖ ወደ ቱቶሪያልስ ወደሚል ፎልደር ላይ ሄዳለሁ ማለት ነው። እዛች ነው ሴቭ ያደረጓት ፋይሏን። እዚህ ጋር ለምሳሌ ፋይሏን ቼክ ለማለት እስኪ ዲአይአር ሚላለ ወይም ዳይሬክተሪ ሚላለ በዚህ ቱቶሪያል በሚል ፎልደር ውስጥ ያሉ ሊስቶችን ያመጣልኛል። ፋይል ሊስቶች እዚህ ጋር እንደምታዩት ቴስት ዶት ጃቫ የምትለዋን ያሳየናል ማለት ነው። ስለዚህ ይችን ምን አረጋታለሁ? ኮምፓይል አድርገዋለሁ። ኮምፓይል ለማድረግ ጃቫ ሲ እልና ቴስት ዶት ጃቫን ኮምፓይል አርግልኝ። ኮምፓይል ማለት ምን ማለት ነው? ወደ ዶት ክላስ ቀይርልኝ ማለት ነው። ምክንያቱም ኮምፒውተራችን አንደርስታንድ የሚያደርገው ዶት ክላስ ፋይልን ስለሆነ
የግድ ወደ ዶት ክላስ መቀየር አለበት ማለት ነው። ስለዚህ እዚህ ጋር በትክክል ቀይሮልናል ማለት ነው። ኤረር ቢኖረው እዚህ ጋር ያመጣልን ነበር። አያችሁት ቱቶሪያል ውስጥ ዲአይአር ስል ምን አለ ዳይሬክተሪ ሊስት ያደርግ ሄሎ ዶት ክላስን አመጣልኝ። ቅድም አላመጣም ነበር። አሁን ግን ሄሎ ዶት ክላስን አመጣልኛል። ስለዚህ ጃቫ ብዬ ሄሎ ሳደርግ አያችሁት ሄሎ ዩቲዩብ የሚለውን በትክክል ዲስፕሌይ አድርጎልናል ማለት ነው። ስለዚህ የመጀመሪያ ጃቫ ፕሮግራማችን በትክክል ራን አድርጓል ማለት ነው። ስለተከታተላችሁኝ አመሰግናለሁ። ዩቲዩብ ቻናሌን ሳብስክራይብ አድርጉልኝ። ማንኛውም ጥያቄያችሁ ካለ ደግሞ በኮመንት መስጫ ላይ ኮሜንት ስጡኝ።